እንኳን ወደ ገብርሄር ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። ውድ የቻናል ቤተሰቦች እናንተ እንደምናችሁልኝ፣ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የማሳያችሁ እንግዲህ ፍሪ ዲስክ ስፔስ ዊንዶው 10፣ ዊንዶው 8፣ ዊንዶው 7 እንዲሁም ዊንዶው 11 ላይ ትራሽ የሆኑ ፋይሎች እየተጠራቀሙ ዲስክ ስፔሳችሁን ያጣብቧቸዋልና እነዚህ እንዴት ነው ድሌት የምናደርጋቸው የሚለውን የማሳያችሁ ይሆናል ማለት ነው። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። ቀጥታ ወደ ቪዲዮ የሚያልፍ ይሆናል። እንግዲህ ዊንዶው ፕላስ አር ትጠቀሙ በዚህ መልኩ ያመጣላችሁ ላይ እዚህ ላይ ቴምፕ ብላችሁ ትጽፋላችሁ። ቴምፕ ብላችሁ ከጻፋችሁ በኋላ ምን ትሉታላችሁ? ኦኬ ትሉታላችሁ። እንደምትመለከቱት እዚህ ጋር ትራሽ የሆኑ ፋይሎችን ያመጣላችኋል። እነዚህ እንግዲህ ብዙ ዊንዶችሁን ስፔሱን የሚያጣብቡ ናቸው እንደምትመለከቷቸው። እነዚህ ምን ትላላቸው? ኮንትሮል ኤ ብላቸው ምን ታደርጓቸዋላችሁ? ዲሌት ታደርጓቸዋላችሁ ማለት ነው። እንደምትመለከቱት በዚህ መልኩ ስኪፕ ብላቸው ሙሉዎቹን ታጠፏቸዋላችሁ ማለት ነው። ስኪፕ ስኪፕ እያላቸው እነዚህም ፋይሎች ሙሉ በሙሉ እንደዚህ ታጸፏቸዋላችሁ ማለት ነው። በዚህ መልኩ የሚጠፉትም ሙሉ ታጠፏቸዋላችሁ። ሌላ ላይ ደግሞ የምናየው ይህን የመጀመሪያውን ካየን፣ ሁለተኛ ደግሞ አሁንም ዊንዶው ፕላስ አር ብላችሁ ምን ትላላችሁ? ፕሪፌች ብላችሁ ትጽፋላችሁ። ፕሪፌች ካላችሁ በኋላ አሁንም ሌላ ትራሽ የሆኑ ፋይሎች ይመጣሉ። እነዚህንም ፋይሎች ምን ትላላችሁ? ኮንትሮል ኤ ብላችሁ እነዚህንም ፋይሎች ድሊት ታደርጓቸዋላችሁ ማለት ነው። ሙሉ እነዚህም ትራሽ የሆኑ ፋይሎችን ከኮምፒውተራችሁ ላይ በማጥፋት ፍሪ ስፔስ ታገኛላችሁ ማለት ነው። በሶስተኛ ደረጃ ምን ታደርጋላችሁ? አሁንም ዊንዶው ፕላስ አር ብላችሁ ምን ታደርጋላችሁ ማለት ነው? ፐርሰንት ብላችሁ ትጀምራላችሁ። በፐርሰንት ጀምራችሁ ፐርሰንት ብላችሁ ቴምፕ አሁንም ፐርሰንት ብላችሁ ትጽፋላችሁ። ከዛ ምንድን ነው የምታደርጉት? ይህንን አንድ ጊዜ ክሊክ አድርጋችሁ እዚጋ ኦኬ ትሉና አሁንም እዚህ ጋር ትራሽ የሆኑ ፋይሎች ይጠራቀማሉ። ምን ትላላችሁ ማለት ነው? ኮንትሮል ኤ ብላችሁ እነዚህንም ዲሌት ታደርጓችኋላችሁ ማለት ነው። በዚህ ምክንያት ከ10 እስከ 50 ጂቢ የሚሆን ብዙ ፋይል እንደምትመለከቱ አሁን ከዚህ 12 እንደምትመለከቱ እየቆጠረ ነው። ሙሉ እንደዚህ ትራሽ የሆኑ ፋይሎችን ብዙ ፋይሎች እዚህ እንደምትከፍቱት ዊንዶው በጣም ይጠራቀማልና እነዚህን ትራሽ የሆኑ ፋይሎችን በአንድ ጊዜ ምን ታደርጓቸዋላችሁ ማለት ነው? ሪሙቭ ታደርጓቸዋላችሁ ማለት ነው። ስኪፕ እያላችሁ እንደዚህ ሙሉውን በዚህ መልኩ እንግዲህ ሲላይ ያለውንም ምን ማድረግ ትችላላችሁ ማለት ነው። አጠቃላይ ጂቢዎቹ እንደምትመለከቱት ዊንዶው ክሊን አፕ እንደምትመለከቱት እዚህ ላይ 2 ጂቢ ያለ ዊንዶው አፕዴት ክሊን አፕ እንደምትመለከቱት እዚህ ጋር ማይክሮሶፍት ላይ ያለ እነዚህም ሙሉዎቹን ታዩዋቸዋላችሁ ማለት ነው። እነዚህን ድሌት ታደርጓቸዋላችሁ እንደምትመለከቱት። ቴምፖራሪ ፋይሎች አሉ። እነዚህን እየመረጣችሁ እዚህ ጋር ቲክ እያደረጋችሁ ምንድን ነው የምታደርጉት? ለምሳሌ ተምኔል እዚህ ጋር ይወረዳል። ይህን የምትፈልጉትን ማትፈልጓቸውን ከዚህ ጋር ለምሳሌ ሲስተም ላይ እንደምትመለከቱት ዊንዶው አፕዴት ፋይል ላይ እነዚህ ያሉት አሉ። ዳውንሎድ ፕሮግራም ፋይል እያለ እነዚህን ዝጋ ያሉትን ሲስተም ላይ ያሉ እንደምትመለከቱት ሲስተም ኤረር ሜሞሪ ዳምፕ ፋይል ምናምን እያለ እንደዚህ ያደርግላቸዋል። ከዛ ዝጋ ያሉትን ምን ታደርጓቸዋላችሁ ማለት ነው? ዲሌት ታደርጋሉ። አር ዩ ሹር ዋንት ቱ ፐርማነንትሊ ዲሌት ዚስ ፋይል ይላቸዋል። እንደምትመለከቱት ዝጋ ዲስክ ክሊን አፕ ላይ ያሉትንም ታደርጋላችሁ። እየፈለጋችሁ ማትፈልጓቸውን ፋይሎች ከዚህ ድሌት ታደርጋላችሁ ማለት ነው። ስለመጣችሁ አመሰግናለሁ።